ሰላም ውዶቼ እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ዛሬ ደግሞ እቺን የመሰለች የክር ጌጥ ሰርቼ ያሳያችኋለሁ። ተከታተሉኝ። እንግዲህ አሁን ወደ ስራ ነው የምንሄደው። ምንም ቀላል ነገር ነው። ምንም የሚያስፈልገን የተውኑ የዳንቴል ሰርተን የተውኑ የተለያየ ክሮች አሉ አይደለ? እነሱ እናዘጋጃለን። የተለያየ ክሮች ማለት ነው። ልክኛ እንደምሰራው አሁን ሹሩባ እንደምሰራው መግመድ ማለት ነው። በቃ ይስቸገር እቺን አስረና እቺን ማን ላይ እናስገባታለን። እቺ ጋር እቺን ይስቸገር ማን ላይ አስገብተን ከሶስትዮሽ ማለት ነው። በቃ እቺን ሶስትዮሽ እቺን ይስቸገር መጀመር ነው። በቃ እቺ በጣም ቀላል ሳይሆን ትንሽ ሹሩባችን ይስቸገር በቃ መግመድ። እቺ ሹሩባችን ይስቸገር ሰራታል። በጣም ቀላል ናት። ያው ሹሩባችን ይስቸገር ሰራታለን። እቺ ሹሩባ መስራት የሚችል እንደሌለ እርግጠኛ ነኝ። ያው ይስቸገር ሹሩባን እንገምዳለን ማለት ነው። ያው ይስቸገር እንገምዳታለን። ያው ሶስትዮሽ ሹሩባ ናት። ልክ እንደዚህ ማለት ነው። ያው ገምጄ አዘጋጅቻለሁ። ልክ እንደዚች የፈለግነውን አይነት ክር የተለያየ አይነት ክር እንደዚህ እናዘጋጅን። እንደዚህ ያደረግን በቃ ቀስ አድርገን ያው እንደዚህ መግመድ ነው የሚጠበቅብን። በቃ ሹሩባ እንደምንሰራው እቺ ቀስ አድርገን የፈለግነውን አይነት እንትን እንደዚህ ቸገን በዲዛይን እቺ ነው እንደዚህ ሹሩባ እንደዚህ እንሰራለን። ልክ እንደዚች የፈለግነውን ከለር መርጠን እናዘጋጃለን ማለት ነው። ሲረዝምብን ወንበር ላይ ጠቅላላ እያደረግን እቺ መስራት ማለት ነው። አሁን ወደ ሌላ ስራ እንሄዳለን። እቺትና የመጀመሪያ ቋጠሮዬ ልክ እንደቀደም እንዳደረኩት ነው። እቺን ቋጠራችንን ቀስ አድርገን እንትን እንዳትልብን በመርፊያችን ቀስ አድርገን እቺ ወደ ውስጥ ልስሸገን በመርፊያችን ልስነስገብተን እናስይዛለን። በቃ ቀላል ስራ ነው። በመርፊያችን እቺን አድርገን እናስይዛለን። ተጠንቀቁ ትወጉ። በዛችን አገን እናጋሪች ወደኋላን እናደርጋለን። ደግመን እንደገና እንትን እንዳትልብን እንዳትፈታብን እሷን መውጋት ነው። ከዛም ቀስ አድርገን እናደርጋለን። እቺ እንደዚህ ከስር እያደረግን እየጠቀለልን መርፊያችን እያዘጋጀን ቀስ እያልን እያዛዟረን ሳይታይብን ወደ ጎን እያደረግን እቺን እንደዚህ እናደርጋታለን። እዚህ ውስጥ ሹሩባችን እንድታይ ይላል ገልበጥ እናደርጋታለን። እዚህ ፊት ለፊት ሹሩባችን እዚህ እንድታይ ፊት ለፊት እናደርጋታለን። በሷ መሀል ላይ እያስገባን እንደዚህ መውጋት ነው። በጣም ቀላል ነው። እንደዚህ እያደረግን መውጋት ነው። የምትፈልጉትን ሁሉ የሚጣል ነገር የለም። ከለራችሁ እየመረጣችሁ በጣም ቀላል ነው። አያቻት እንደዚህ ያስተኛል መስራት ነው። በቃ አሁን ግን ግዴታ እንዲጠረክርላችሁ ግዴታ እንትን ማድረግ አለባችሁ። ማጥበቅ እንደገናም እንትን ማድረግ አለባችሁ። ደጋግማችሁ መስፋት። ምክንያቱም ትተረተርባችኋለች። መጥበቅ አለባት። እቺ ስለምትተረተርባችሁ በጣም ተጠንቃችሁ ልጅቻችሁ ማዟዟር። በቃ በጣም ቀላል ናት። ሰርታችሁ ተጠቀሙ። በጣም ቆንጆ እንትን ናት። ያው ሲቸገር ወደ ውስጥ ልጅ ያስገባል። ልጅ ያደረገን በቃ ከመሰወርኩ እንደምሰራው ያዟዟርን በቃ የቤታችን ውበት እንሰራለን ማለት ነው። እንደዚህ ያዞርን አያችሁት? ያው እንደዚህ ያዞርን ያጋመስኩኝ ያሳያችኋለሁ። በማል እየገባው ያው እንደዚህ ያደረግን ዙሪያውን ያዟዟርን እቺን እናዟዟራታለን። እንደዚህ ያደረግን ነው ሰባት እያስተኛል እቺን ውስጥ ነው እንደዚህ የምንወጋት እንደተስተዋውቅብን ውስጥ አድርገን እንደተሻገር ነው የምንወጋት። ያው እንደዚህ ያዟዟሩ እቺ እንደተሻገር እቺ እንደተገባና በዚህ በአስገባናት ብለን ቀስ አድርገን ወደ ላይ እቺ እንደዚህ አድርገን እንደዚህ ነው ያስገባን። የከላለሽ እንደምናመስተካክል የለትም እሷም ስድረስ ለምን ጥብቅ እንዲልን አያችሁ? ጥብቅ ይልላል። አለበለዚያ እየተፈታ ነው የሚሄደው፣ ዋጋ የለውም። ስለዚህ እቺንም አሁን እንደዚህ ያዟዟረን ሄደት ነው የምንሄደው። ከዚች እንደገና የወጋናት ትተን
አንድ ላይ እነዚህን እንደዚህ አድርገን እናያይዛቸዋለን። እንደዚህ በቁም እናያይዛቸዋለን። አሁንም እቺ እንደገናችን እንደዚህ ዞር እያደረግን እዚህ ጋር ናት ላይ ያደረግነው ካናቷ ጋር እንደገናችን ቀጥ እንደገና አንድ ሶስቷ ላይ ልበት ያው እንደዚህ ያደረግን በቃ ዙሪያው መዞር ነው። ዙሪያው እንዞራለን። ይዙሩን አሁንም እቺ ቀስ እያልን ያለችውን ያስተካከልን እንደዚህ ያደረግን አሁን ምን ማድረግ ያለብን ለመቀልበስ መሞከር ነው ያለብን። አሁን ወደ ጎርጎድ እንዲልልን ለመቀልበስ አሰርገን መሞከር ያለብን ነው። ለሰላም ያለነው አሁን ለመቀልበስ ወደ ውስጥ ጎርጎድ ለማድረግ ስንፈልግ እቺን እዚህ ጎርጎድ ነው የምንሰራው። እቺን ደግሞ ቅድም እንደዚህ ያስተኛናል ለምሰራው አሁን ወጠር ለማድረግ መሞከር አለብን። እቺ ወጠር ስናደርግ ቅድም ላላ ያደረገናል የሰፈነው አሁን ግን እቺ ወጠር ስናደርገው እንሸበስበዋለን ማለት ነው። ለመሸብሸብ ወጠር እናደርግና ቀስ አገችን ለመሸብሸብ መሞከር እንዲጎረጎድልን ማለት ነው። እቺን ቀስ አገን ሸበሽባታለን። አሁን እቺን እንደቻጋችን ከዚህ ጋር ያያያዝን እቺን ጠበቅ እንደዚህ ጠበቅ እቺን ደግሞ ላላገን እንደዚህ እናስገባት። ከዚህ ራሱ አጎረጎደቻት። አሁን የዞርን ስንሄድ ሞይ እየጎረጎደልን እንመጣ። ስለዚህ ስንረግ ሞይ እየጎረጎደልን እንመጣ። ስለዚህ እንደዚህ ያደረግን እንዞራለን። በጣም ቀላል ናት። ያው እንትን ትመስላለች። አሁን ታረጋላችሁ እናንተ እቺን ጫፍጫፏን በቀዝቺ ቀረችዋን እየሰፋን ማስተካከል እቺን ሲያገና ያቆመን ነው የምትሰማ ብያችኋለሁ። እንደዚህ ያቆማችሁ በቃችን ምን ትማኝ ነው መስራት ነው በቃ። እየጨት ቁጭ ትላለች። ያ ቂጧ እንደዚህ ነው እንደዚህ ጥፍጥፍ ስታረጓት ቂጧ እንደዚህ ትሆናለች። ምን የመሰለች እርቦ ሰራ ማለት ነው። ያ የምታምር እርቦ እቺን ሰፍተን እቺ ጋር ስነ ስርዓት ያስተካከል ሞጋስ ነው እንጠበቅብን። እሺ ያስተካከል እቺን ክፍት ቦታውን እንደዚህ እንደፍነታለን። ደፍነን እንደዚህ ዙሪያውን ጥፍቷን እየፈለግን መስራት በቃ ነው። እቺ ደፍቋት ማለት የፈለጋችሁ ድፍን ማለት ነው። አሁን የምትቀጥሏን እቺኛዋን እቺን ከፈለጋችሁ የፈለጋችሁትን ነገር ማስቀመጥ ትችላላችሁ። እቺኛዋን ያው የትምጣመር ናት። እንደዚህ ስታረጓት ቆንጆ እቺ ዙሪያውን እንደዚህ ያደረጋችሁ እንደዚህ ቂጥ እንድትወጣላችሁ እቺ ብቻ ነው። እቺ ነች ብትሆነው የምታምር ነች። እቺን ደግሞ በራሳችሁ አንድ ከለር እቺ ለሽቸገን አይሸት እቺ ሹሩባውን ብቻ እንደዚህ ያስቆምን በሹሩባው ልክ እንደዚህ ያደረግን ምን እናደርጋለን ነው። እቺ ለምግብ ሲሰራ ወጥ ምናምን ሲቀመጣው ሳህን ምናምን ማስቀመጫ የለም ጠረጴዛ ላይ ቢፌ ብለን ሲሰራ እሷን ማስቀመጫ እዛ ጌጥ ውስጥ መጠቀም ይቻላል። ብዙ የማያቃጥል ወጥ አገን ለሱ እንደዚህ አገን መስራት ይችላል። እቺ ነው እንደዚህ አገን ዙሪያውን በእንደዚህ አገን ራሳችን ትወላለች። ያው ታዲያ ስለዚህ የማይጣል ነው ብያችኋለሁ። ክሩ አይጣልም። እንደዚህ አድርገን በዛዴ እንደዚህ ያስገባን ሹሩባ እንድትታይ ያደረገን እንደዚህ ውስጥ ለውስጥ እናስገባት። እንደዚህ ያው ነጭ እንደዚህ ጨጋችሁ ያስተኛችሁ ውስጥ ለውስጥ እንደዚህ ጨጋችሁ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ያው ከፈለግን አጠራገን ለብርጭቆ ማስቀመጫ ማለት ይችላል። አሁን ብርጭቆ ሲጠጣ የብርጭቆ ማስቀመጫ የለም፣ እንደሱ ማድረግ እንችላለን። ወጥ ያው እቺ ሰፋ አድርገች ለወጥ እቺ ሳህን ነገር የለም፣ ጎጓዳ ሳህን ነገር ስናስቀምጥበት ጎጓዳ ሳህን ነገር አስቀምጥበታለን። ያት እንደዚህ ያደረገን እያዘዘረን እያየን ውስጥ ለውስጥ ሞጋት ብቻ እንጠበቅበት። እቺን ስቻለች እቺን ስቻገን
ሰከን ከስሎች እንደዚህ ያዘዘረን እንደዚህ ያዘዘረን ሹሩባ እንድትታየን ማለት ጌጧ ታምራለች። እሷ እንድትታየን እንደዚህ ያደረገን ያዘዘር መስራት በቃ ሹሩባችን ውስጥ እንደዚህ ያስገባን ውስጥ እያስገባን ወግት ውስጥ እያስገባን ወግት እየዞረን እንደዚህ ያዘዘረን በጣም ቀላል ነው። ስሩና ተጠቀሙ። ቆንጆ ነው። ያው አስተያየት ጻፉልኝ ደግሞ ምን እንደምትፈልጉ እሰራለሁ። ችግር የለውም። ማቆ ከሆነ ሰርቼ ሼር አደርጋችኋለሁ የምችለውን። ያው እያደረግን ነው። ያው እንደዚህ ያዘዘረን በጣም ቀላል ነው። ሰርታችሁ ተጠቀሙ። ያው ጨርሻለሁ። እንዴት እንደምታምር ያት ጅትናት ሰርታችሁ ደግሞ እናንተ ተጠቀሙ። እቺናውን ጎጎዳ ሳናችሁ ልክ እንደዚህ ቁጭ ያጋችሁ አያችሁት። ጎጎዳ ሳናችሁ ትጭቁ ታደርጋለህ። አያቃጥልም። ጠረጴዛችሁ ላይ ማስቀመጥ ትችላላችሁ። ለብርጭቆ ማስቀመጫ መጠቀም ትችላላችሁ። እቺን ደግሞ ለጣፋጭ ማድረግ ትችላላችሁ። በጣም ቆንጆ ናት፣ ጎጎዳ ናት እና አይጣል ብያችኋለሁ። ክራችሁን ትብላችሁ ተጠቀሙ። በተረፈ ሰብስክራይብ እና ሼር ማድረጋችሁ አትርሱ። አመሰግናለሁ። ሀገራችን ሰላም ያግልን። ባይ ባይ።